ፌስቡክ እና የፌስቡክ ገንዘብ Here we go. Yo ኢንተርኔት ወርልድ ዩቲዩብ እንዴት ናችሁ? ሁሉ አማን ሁሉ ፒስ እግዚአብሔር ይመስገን አለውላችሁ። ፋሚሊ ከኢትዮ ከቻሳ ብለናል። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት ሁላችን በፍቅር ስለምንጠቀመው ወደነው ስለምንጠቀመው ፌስቡክ እንግዲህ በያዝነው ሳምንት እጅግ በጣም የሚያስደንቅ አዲስ ነገር ይዞልን መጥቷል። ስለሱ ነው መናገራችሁ። እንግዲህ ከርዕሱ ላይ ለመረዳት እንደሞከራችሁት ፌስቡክ እንግዲህ የራሱን ገንዘብ ወይንም ግሎባል ኮይን ብሎ የሰየመውን የክሪፕቶ ከረንሲ አዘጋጅቶ ወደ ሲስተም ውስጥ ለማስገባት ዝግጅቱን እንደጨረሰ ነው ማለት ነው እየሰማን የምንገኘው። እንግዲህ ስለ ፌስቡክ የዚህ ግሎባል ኮይን ስለተሰኘው ክሪፕቶ ከረንሲ አንዳንድ የምነግራችሁ ነገር ይኖረኛል ማለት ነው። እንግዲህ ክሪፕቶ ከረንሲ እንግዲህ መጀመሪያ ለእናንተ ለውድ የኢትዮ ቴክ ቤተሰቦች ቀለል አድርገን ብዙ ቦታዎች ላይ እኔ ስለ ክሪፕቶ ከረንሲ ለማየት በመሞክርበት ጊዜ ማለት ነው ከዚህ ቀደም በጣም በተወሳሰበ መልኩ ነው ብዙ ሰዎች የሚያስረዱት። እናንተ ውድ የኢትዮ ቴክ ቤተሰቦች ግን ቀለል ባለ መልኩ ክሪፕቶ ከረንሲን ማወቅ ይገባችኋልና እነሆ እንግዲህ ክሪፕቶ ከረንሲን ላስተዋውቃችሁ። እንግዲህ ክሪፕቶ ከረንሲ ማለት ሁላችን በተለያየ አለን። አሜሪካ ሚኖር ይኖራል፣ ቻይና ሚኖር ይኖራል። የተለያየ የዓለም ክፍሎች ውስጥ በተለያየ የላይፍ ስታይል በተለያየ ሊቪንግ ስታንዳርድ የምንኖር ሰዎች አለንና እንግዲህ እያንዳንዳችን እንደዚህ በዲሞግራፊክ ርቀት የተለያየ ባለንበት ሁኔታ ግን እንዲሁ የምንገበያይበትም የገንዘቦች አይነት ይለያያሉ። የአሜሪካን ዶላር አለ፣ የካናዳ ዶላር አለ፣ ዩሮ፣ የን በጣም ብዙ አይነት የመገበያያ ሚዲየሞች ወይም ከረንሲዎች አሉ ማለት ነው። እንግዲህ ይህ ዘመን የግሎባላይዜሽን ዘመን ነው ብለን እንዳልን ዘንዳ ወደ ግሎባላይዜሽን ስንሄድ ዓለም ወደ አንድ በመቅረብ ላይ በምትሄድበት ጊዜ ማለት ነው እንግዲህ አንድ የመገበያያ አንድ ፕላትፎርም ያስፈልጋታል ብለው ያሰቡት የቴክኖሎጂ ሊቃን ነው ማለት ነው። እንግዲህ ክሪፕቶ ከረንሲን ለዓለም መገበያያ ለሁሉም የዓለም ሕዝብ እንደ አንድ ሚዲየም ያገለግላል ብለው የሰሩት ማለት ነው። ስለዚህ በቀላሉ ክሪፕቶ ከረንሲ ማለት በዲጂታሉ ዓለም የምንገበያይበት ምንዛሬ ሆኖ እያገለገለ ይገኛል ማለት ነው። እንግዲህ ክሪፕቶ ከረንሲ ይህን ያህል ከነገርኳችሁ እንግዲህ በጣም ብዙ አይነት የክሪፕቶ ከረንሲዎች አሉ ከረንትሊ በዓለም ላይ ማለት ነው። በጣም ታዋቂ የሆነው ቢትኮይንን ጨምሮ ብናነሳ እንዲሁ ሴፍ ኮይንም የሚባል አለ፣ ዲጂታል ካሽ የሚባል አለ። በጣም ብዙ አይነት ነው ያሉት። እንግዲህ የፌስቡክም ግሎባል ኮይን ብሎ አዲስ እየሰራበት ያለው በቅርብ ላውንች የሚደረገው የፌስቡክ የግብይትም እንግዲህ የክሪፕቶ ከረንሲ አይነት ግሎባል ኮይን ይባላል ማለት ነው። እንግዲህ ይህ ግሎባል ኮይን የፌስቡክ ግሎባል ኮይን ማለት ነው ለየት ያለ ከሌሎቹ የክሪፕቶ ከረንሲ አይነቶች ከነ ቢትኮይን የሚለይ አዳዲስ ባህሪያትን እንግዲህ ይዞ ነው የመጣው ማለት ነው። እንግዲህ የመጀመሪያውና በጣም አስገራሚው ማለት ነው ከዚህ ቀደም የነበሩት ወይም ሌሎቹ የክሪፕቶ ከረንሲ አይነቶች ተጠቃሚዎች የባንክ አካውንት እንዲኖራቸው የሚያስገድዱ አይነቶች ናቸው። ነገር ግን የፌስቡክ የግሎባል ኮይን የተሰኘው አዲሱ የክሪፕቶ ከረንሲ አይነት ማለት ነው ምንም አይነት የባንክ አካውንት የማይፈልግ ነው ማለት ነው። ስለዚህ ግለሰቦች የባንክ አካውንት ባይኖረንም ማለት ነው በቀላሉ የፌስቡክን ክሪፕቶ ከረንሲ ግሎባል ኮይንን መጠቀም እንችላለን ማለት ነው። እንግዲህ ከዛም በማስቀጠል ደግሞ ሌላኛው ደስ የሚለው መልካም ዜና ምንድነው? የተለያዩ አገር መገበያያዎችን ወይም ምንዛሬዎችን ዶላር ሊሆን ይችላል፣ የን ሊሆን ይችላል፣ እነሱም በሙሉ መንዝረን ወደ ፌስቡክ ግሎባል ኮይን መለወጥ የምንችልበት ፕላትፎርም ተመቻችቷል ማለት ነው። እንግዲህ ይህም እንግዲህ መልካም ዜና ነው ማለት ነው። ምክንያቱም ያለንን ገንዘብ በኢትዮጵያ ብር ሊሆን ይችላል፣ የአሜሪካን የዩኤስ ዶላር ሊሆን ይችላል፣ እነሱን ቀይረን ወደ ቢትኮይን ወደ ግሎባል ኮይን ቀይረን መጠቀም እንድንችል ይፈቅድልናል ማለት ነው። ከዛም በተጨማሪ እንግዲህ ይህ ግሎባል ኮይን የፌስቡክ ግሎባል ኮይን በዋነኝነት እንግዲህ ዓላማው በኦንላይን ኢንተርኔት ላይ ግብይቶችን ለማድረግ እንዲመች ታስቦ ነው ማለት ነው በፌስቡክ ፕላትፎርም ላይ። ምክንያቱም ተጠቃሚዎች ኢንጌጅ ሆነው ፌስቡካቸው ላይ ሳይወጡ ከፌስቡክ ፕላትፎርም ላይ ሆነው ግብይትን ማድረግ እንዲችሉ አሁን ከዚህ በፊት የተለያዩ አይነት የፌስቡክ ፊውቸሮች እየተጨመሩ እንደሆነ ከዚህ በፊትም በተለይ በዚሁ በቻናላችን ላይ የተለያዩ መረጃዎችን ስሰጣችሁ ነበር። ለምሳሌ የሞቱ ሰዎችን ወይም ከህልፈተ
በህልፈት የተለዩንን ሰዎች የምናስታውስበት ሚሞራይዝ የምናደርግበት ፕላትፎርም እያመቻቸ እንደነበርም ነግሬያችኋለሁ። የፌስቡክ የኢንተርኔት ድሮንም እያዘጋጀ እንደሆነ ነግሬያችኋለሁ። እንግዲህ ፌስቡክ ፕላትፎርም እያሰፋም ይገኛል ማለት ነው። እንግዲህ ከዚህም ጋር ተያይዞ በኢንተርኔት ኦንላይን ግብይት ለማድረግ ከፌስቡካችን ላይ ሆነን ኦንላይን ግብይት እንድናደርግበትም የመጀመሪያው አማራጭ እንዲሆን ስለፈለገና የተጠቃሚዎችን ከፌስቡክ ጋር ያላቸውን ኢንተራክሽን የመጨመርም እቅዱ ስለሆነ እንግዲህ ለዛ ፐርፐዝ ይጠቅማል ብሎ ስላሰበ ነው ማለት ነው። ከዛም በተጨማሪ ከኦንላይን ግብይት በተጨማሪ በዚህ በግሎባል ኮይን በፌስቡክ ግሎባል ኮይን ያለንን የከረንሲ ወይንም ምንዛሬ ወደ ሌሎች ሰዎች ትራንስፈር ማድረግ እንድንችል ተደርጎም እንደተሰራ የሰማንበት አጋጣሚዎች አሉ ማለት። ከዛም በተጨማሪ እንግዲህ ባለፈው ዓመት አካባቢ ዋትስአፕ በአንዳንድ የዓለማችን ክፍሎች እንደ ኢንዲያን ባሉ ወይም ህንድ አካባቢ ባሉ አካባቢዎች ላይ ማለት ነው በዋትስአፕ የፌስቡክ ዋትስአፕ ክፍያ መፈጸም የሚችልበት ፕላትፎርም እየተሞከረ እንደነበረ ሁላችሁ የምታውቁ ይመስለኛል። እንግዲህ በአዲሱ በግሎባል ኮይን ማለት ነው እንግዲህ በዋትስአፕ ክፍያዎችን መፈጸም እጅግ በጣም ቀላል ሆኖ እንደሚመጣ እንግዲህ እየተተነበየ ይገኛል ማለት ነው። እንግዲህ ከዚህ በፊት ዋትስአፕን የምንጠቀመው መልእክቶችን ለመላላክ ምስሎችን፣ የድምጽ መልእክቶችንም ጨምሮ ለመላላክ ይሆናል ማለት ነው። አሁን ደግሞ ገንዘቦችን ትራንዛክት ለማድረግ በክሪፕቶ ከረንሲ መልክ በግሎባል ኮይን መልክ ትራንዛክት ለማድረግ እንግዲህ ፌስቡክ ፕላትፎርሙን ምቹ እያደረገ ይገኛል ማለት ነው። እንግዲህ ከዚህም ጋር በተጨማሪ ፌስቡክ ከዚህ ከክሪፕቶ ከረንሲውን የግሎባል ኮይን የተሰኘውን ክሪፕቶ ከረንሲውን ኢንሃንስ ለማድረግ ከማሳደግም አንጻር ማለት ነው በቪዲዮዎች ላይ የሚተላለፉ አድቨርታይዝመንቶችን በደግሞዋለው በፌስቡክ ቪዲዮዎች ላይ የሚተላለፉ አድቨርታይዝመንቶችን ወይም ማስታወቂያዎችን መመልከት እንግዲህ እነኚህን አዲሱን የፌስቡክ ግሎባል ኮይን ሽልማት ሽርፍራፊ ሳንቲሞች እንደሚያስሸልምም ታውቋል ማለት ነው። ከዛም በተጨማሪ ከአድቨርታይዝመንት እይታዎች ክፍያም በዘለለ እንግዲህ በኦንላይን የግብይት ትራንዛክሽን ላይ ለሚሳተፉ ግለሰቦችም እንዲሁ የዚህን የግሎባል ኮይን ሽርፍራፊ ሳንቲሞች እንግዲህ በሽልማት መልክ እንደሚከፍል ወይም እንደሚሰጥ ተናግሯል ማለት ነው ፌስቡኮች። እንግዲህ ይህንን የፌስቡክ ግሎባል ኮይንን የተሰኘውን የክሪፕቶ ከረንሲ አይነቱን እንግዲህ እውን ለማድረግ ፌስቡኮች በጣም በጥንካሬ ታትረው እየሰሩ ነው የሚገኙት። በዚሁም እንግዲህ የተለያዩ በኦንላይን ንግድ ላይ የሚገኙ ትልቅ ነጋዴዎችን እንግዲህ ኮሚኒኬት እየተደረገ የጋራ መግባባት ላይ ለመድረስ እየተሞከረም እንደሆነ እየተነገረ ነው ማለት ነው። እንግዲህ ከዚሁ ጋር ተያይዞ 1 ቢሊዮን የአሜሪካን ዶላር የሚሆን ገንዘብ ፌስቡክ እንግዲህ ፈንድ ለዚህ ፕሮጀክት ፈንድ እየጠየቀ ነው። በዚሁም እንግዲህ እነ ቪዛ እና ማስተር ካርድ የመሳሰሉ በጣም ከፍተኛ የሆነ የኦንላይን ትራንዛክሽን የፔመንት ትራንዛክሽንን የሚያካሂዱ ድርጅቶች ጋርም አግሪመንት እየገባ እንደሆነ ነው እየተነገረ ያለው ማለት ነው። እንግዲህ ፌስቡክ በሚቀጥለው ዓመት 2020 በአውሮፓውያን አቆጣጠር ማለት ነው ውድ የኢትዮ ቴክ ቤተሰቦች በ2020 ዓመተ ምህረት ይህንን ግሎባል ኮይን የተሰኘውን የፌስቡክ ገንዘብ እንግዲህ ለሁላችን እንድንጠቀምበት እንደሚያደርግ ነው እንግዲህ ተስፋ አድርጎ እየሰሩ ያሉት። እንግዲህ የአንዳንድ የኢንተርኔት አናሊስቶች ስፔሲፊክሊ እየተናገሩ የሚገኙት ምንድነው እንግዲህ ፌስቡክ ይህንን ፕሮጀክት ጎ ላይቭ ካደረገ በኋላ ወይም ለተጠቃሚዎቹ ዴሊቨር ካደረገ በኋላ በ2021 ዓመተ ምህረት እስከ 19 ቢሊዮን ዶላር ድረስ እንግዲህ በዚህ በግሎባል ኮይኑ ብቻ ትርፍ ሊያገኝ እንደሚችል እየገመቱለትና እየተነበዩለት ይገኛል ማለት ነው። እንግዲህ በእርግጠኝነት ፌስቡክ በዚህ ፕሮጀክቱ ፌል የሚያደርግ አይመስለኝም። ይህ ማለት እንግዲህ ሁላችንም አብዛኞቻችን ፌስቡክ እንጠቀማለን፣ ሁላችንም ማለት ቢከብድም ማለት ነው። እንግዲህ አብዛኞቻችን በዚህ የግሎባል ከረንሲ በግሎባል ኮይን በተሰኘው የግሎባል ከረንሲ ነገሮችን መለዋወጥ፣ መግዛት፣ መሸመት እንድንችል ሆኗል ማለት ነው። እንግዲህ በቅርብ የፌስቡክን የግሎባል ኮይን የተሰኘውን አዲሱን የክሪፕቶ ከረንሲ አይነት አይተነው እንደምንጠቀምበት ተስፋ አደርጋለሁ ማለት ነው። አዲስ ከሆናችሁ ይህ ኢትዮ ቴክ ዩቲዩብ ቻናላችን ነው። ላይክ አድርጉ፣ ኮመንት አድርጉ፣ ሰብስክራይብ ማድረጋችሁ እንዳትረሱ። ጥያቄዎችም ካሏችሁ በተለይ አሁን ስላወራሁት ስለ ክሪፕቶ ከረንሲ ዲቴይል ወደ ውስጥ ያለውን የቴክኖሎጂ አሰራሩን እንዴትስ እንደዚህ ደረጃ እንደደረሰ ማወቅ የምትፈልጉ ከሆነ በኮመንታችሁ ስር አስፍሩልኝ። እኔ ለእናንተ እማልሆነው የለም፣ እሰራላችኋለሁ ሌላ ቪዲዮ እንግዲህ በደንብ የሚያስረዳችሁ ማለት ነው ስለ ክሪፕቶ ከረንሲ። የሚኖራችሁን ጥያቄዎች ሌሎችም ጥያቄዎች ቢሆኑ
በኮሜንት ስር እንድታሰፍሩ እጠይቃችኋለሁ። ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ ከማድረጋችሁን በዘለለ ከጎን የምትገኘውን የደውል ምልክት በመጫን ቶሎ የምንሰራቸውን ቪዲዮዎች ወደ እናንተ እንዲደርሱ ታረጉ ዘንድ እጠይቃችኋለሁ። ለዛሬው ጨርሻለሁ። አመሰግናለሁ። ቻው